ጠና ሺሻ አስበኝ እዚህ ዲምፕል እንዲያወጣን ቪዲዮ ሲቀረጽ ሺሻ አስበኝ ለጀምረው ለገባው ነው። ሰላም ውድ ተመልካቾች ዳናይት ነኝ ከሺሻ ቤት ማለት ከቃና ቴሌቪዥን #ሺሻ ወላንሳዬ ነኝ ሺሻሽን ይዘሽ አታክኒ ቬጋስ ስቴይን ቬጋስ እንደዚህ አይነት ላይቭ ላይ ወጥቷሽ ነው የሚመንበጫበጭ ነገሮች አንዳንድ ነገሮች ሰላም ነፍሶቼ እንዴት ናችሁ? ሁሉ ማን ሁሉ ፒስ እግዚአብሔር ይመስገን አለሁላችሁ። ሳምንቱ እንዴት ነበር? እግዚአብሔር ይመስገን ከዳናዊት የሺሻ ጉዳይ በስተቀር ሁሉ ነገር አሪፍ እንደነበር ተስፋ አደርጋለሁኝ። ያው እንግዲህ ጋይስ ሁላችሁም ያያችሁት እንደነበረው ሳምንቱ በዳናይት ሺሻ በጣም ተጨናንቆ ነበር። አሁን ራሱ ዛሬ በጧት ተነስቼ ስልኬን ገለጥ አደርጋለሁ። እንግዲህ አስቡት ሳምንት ምናምን ሊሆኑ ዛሬም ቲክቶክ ላይ ምናምን አለች ዳናይት። ያው የሺሻው ጉዳይ በጣም አነጋጋሪ ነው። እኔ አንዳንድ ጊዜ እውነት እናውራ ከተባለ እንግዲህ ታዋቂ ሰዎቻችን የሚያረጉትን ነገር በደንብ እያስተዋሉ ቢያደርጉ ብሩክታይት የምትባለው አክተሯ ከዚህ በፊት እንግዲህ እንደዚህ አይነት ላይቭ ላይ እየገባች ምናምን የሚመንበጫበጭ ነገሮች የተለመዱ ናቸው። መጽሐፍ በጣም አነብ ነበር። ያሁን ማርገው ነው እዚህ ጋር የተቀመጠው ዝም ብሎ ቅል አይደለም። በፍቅር የምንወዳት ወላንሳችን እኔ ማለት ነው በቃ ቃላት የለም። ዳናዊት ማለት ለኔ ማን ወላንሳችን እንግዲህ አሁን የሚሰሙን ታንበጫብጫለች። ያው ሺሻ ቤት ሆና እንግዲህ የኮማንድ ፖስቱን ሁሉ ጥሳ ማለት ነው ሺሻ ቤት ያለቆቆች ነበረ። እኔ ያው ብዙም ስለሱ አሁን መፈትፈት ያው ብዙ ሰዎች ስለፈተፈቱት እኔ አሁን እሱን ሳይሆን እንግዲህ ከሺሻው አድማስ ባሻገር ስንመለከት ግን የምናያቸው አንዳንድ አስተዛዛቢ ነገሮች አሉ ነፍሶቼ። እንግዲህ ያው የዳናይትን ጉዳይ መሀል ላይ ጣልጣል እናደርገዋለን ከዚህ ጋር አብሮ ስለሚሄድ ማለት ነው። ጠና ሺሻ አስበኝ እዚህ ዲምፕል እንዲያወጣን ቪዲዮ ሲቀረጽ ሺሻ አስበኝ። አሁን እኮ ሺሻ ቤቶች በየሰፈሩ በየጎሬው በየቅያሱ ያለ ነገር ሆኗል። እንደው ከጀበና ቡና ሁሉ እኔም እንደው የሚታየኝ የሺሻ ቤቶች መብዛት እንደ ጀበና ቡና በየአካባቢው ያለ ቀለል ያለ ነገር እየሆነ ነው ያለውና
ይሄ ነገር እንግዲህ ከመብዛቱ አንፃር ሀገር እንደ ሀገር ወጣት ፌል እያደረገ እንዳለ እኔ በግሌ ይሰማኛል። ነፍሶቼ እናንተ እንግዲህ የእናንተን እይታ ከአድማሱ ባሻገር ምን እንደሆነ እዚህ ኮመንት ላይ አስፍሩልኝ። እንግዲህ ዳናዊት በአቅራቢያው ያገኘችውን ነገር አድርጋለች ብዬ አምናለሁ። ማለት ወቀሳውን ምናምን ወደ ጎን እናድርገውና ብዙዎቻችን ወቅሰናታል፣ ብዙዎቻችን ብዙ ነገር ብለናታል። ልክም ነው ልክም አይደለም እንደ ግለሰብ ስታስቡት መብቷ ነው። ምንም በሷ ሳንባ በሷ ኩላሊት አንተ ምን አገባ መብቷ ነው። እኔ ምን አገባኝ መብቷ ነው። ግን ደግሞ ሀገር እንደ ሀገር እሷ ብዙ ሰው የሚከተላት አለ። 1500 ሰው ላይቭ እያያት እንደዚህ አይነት አልባሌ ቦታ ላይ ራሷን ማዋሏ ከባድ ነው ብዬ አስባለሁ። እኔ ግን ያው ስታስቡትም ደግሞ አንዳንዴ ያለንበትም የአካባቢያችን ወይም የሀገራችን ሁኔታ የወጣት ማኔጅመንት ወይ ዩዝ ማኔጅመንቱ ላይ በጣም ደካማ ስለሆነ እንግዲህ ወመዘክር ርቆ ሺሻ ቤት ከቀረበ አርት ጋለሪ ወይም አርት ስኩል ርቆ ሺሻ ቤት ከቀረበ ከፌመስነት ወደ ኖቶሪየስነት የማንሄድበት ምንም ምክንያት አይኖርም። ስለዚህ ዳኒ ወደዛ እየተንደረደርሽ እንዳትሆኝ ወላንሳችን ፍቅራችን እንመክርሻለን። ያው ወላንሳዬ ነይ ሺሻሽን ይዘሽ ከፌመስነት ወደ ኖቶሪየስነት መምጣት በጣም ቀላል ነው። ወደ ፌመስነት መሄድ ጋራ ነው ከባድ ነው። ታውቂዋለሽ ብዬ አስባለሁ። ከዛም እንደገና እኮ አስከትለሽ የሆነ ነገር ብለሻል። በጣም እንደው የህዝቡንም ሞራል ያልጠበቀ ቻይንኛውን ላቲንኛ ነፍሶቼ ሰምታችሁታል መሰለኝ። በእንግሊዝኛ ያው ይቅርታም ከሆነ በአማርኛ ቢሆን ልክም አይደላችሁም ቢሆን በአማርኛም ቢሆን አሪፍ ነበር። ብቻ ያው ወላንሳችን ፋውል ሰርተሻል፣ ታክል ገብተሻል። እኔ ግን እንደ ሀገር እያልኩሽ ያለሁት ያው ልክ አልነበር የሚያስተላለፍሽው መልእክት። የምናቀሽ በአሪፍ ፕሮግራሞች ስትሰሪ ቃና ላይ በቴሌቪዥን ፕሮግራሞች ነው። ከዛ ውጪ ቲክቶክ ላይ ስትጨፍሪ ነው፣ ጠጅ ጠጥተሽ ስትጨፍሪ እንጂ ጠጅ ጠጥተሽ ሺሻ ቤት ስትሄጂ አይተናናቅም። አሁን አንድ ደረጃ አፕግሬድ አረግሽ ማለት ነው። ያ ደግሞ ያው ብዙም በረታታ አይደለም። ብቻ ዞሮ ዞሮ መብትሽ ነው እንጂ እኔ ግን ያው ሀገራችን አካባቢያችን ከጀበና ቡና እኩል ያለው የሺሻ ቤት መብዛት ወጣቱን ወዴት እየገፋው ነው? ወደ አርት፣ ወደ ትምህርት፣ ወደ ማንበብ እና ወደ ተለያዩ ራሱን ወደሚገዙት መልካም ነገሮች ከመሄድ እንግዲህ በአቅራቢያው እንደዚህ አይነት ጎጂ ነገሮች በቅርብ ስለሚያገኝ እንግዲህ ወጣቱ ወደዛ እየተገፋ እንዳለ ይሰማኛል። ሲምፕል አዛት ወጣት እንደዛ ነው የሚል። አሁን ብትጠይቀው እዛ ኤጀንትን ከማድረግ እዚሁ አካባቢ ላይ መደበሪያ ፈልጌ እዚህ ገባሁ ሊል ይችላልና እንግዲህ መንግስትም እንደ መንግስት ይህን ነገር ቢያስብ፣ ወጣት ነኝ እንደ ወጣት ደግሞ ወጣቶች እባካችሁ ሁላችንም አቅርባችን ያለውን አካባቢያችን ያለውን ከምናይ አርቀን ኦቨር ዘ ሆራይዘን አርቀን አሻግረን ብንመለከት ሸጋ ነው እላለሁ። እንግዲህ ያው ወላንሳችን what happened in Vegas staying in Vegas እና እዛው ያደረግሽው እዛው ብቻሽ መልካም ነበር። እንደዚህ አይነት ነገር ላይቭ ባቢ ፒስ ነበር። ያው ገብተሻል፣ መብትሽ ነው። አሁን የማይመለከተንም ግን ሀገር እንደ ሀገር ወገን እንደ ወገን እባክህ እቺ ያምቡሌ ዘፈኗን ተዋትና የሆነ ሌሎች ነገሮች ልንሰራ መልካም ነው ምን አይነት ሀሳብን ለማንጸባረቅ እንጂ መልእክት ላስተላልፍ የመጣሁት ሌላ ነገር ነው። ወላንሳችን ላቭሊ ነች። ወላንሳ ማይ ላቭ እና ጋይሶች ዛሬ እንግዲህ ስለ ዳናይት ሺሻ እና ከዳናይት ሺሻ ጀርባ ያለውን የወጣቶች መበላሸት፣ መብከን፣ አልባሌ ቦታ ማሳለፍ አቅራቢያቸው ከሚገኘው ነገር አንጻር እንደሆነ ተመካክረናል ማለት ነው። እንግዲህ መንግስትም እንደ መንግስት፣ ሀገርም እንደ ሀገር፣ ህዝብም እንደ ህዝብ፣ ወጣትም እንደ ወጣት ማድረግ ያለብንን ነገሮች አስበን አስተውለን ማለት ነው ወደ መልካሙ ወደ ሸጋው መንገድ እንድንሄድ እንግዲህ ኢትዮቴክ መልእክቷን ታስተላልፋለች ማለት ነው። ለዛሬ ነበረንም ቆይታ በዚሁ ጨርሻለሁ። አንዳንድ ነገሮች አበቃ። ኢትዮቴክ ባውንስ ይመቻችሁ። ቻው